እንዴት ናችሁ? ደህና ናችሁ? አሁን የምታዩት ቪዲዮ ፔጅ አንድ የምትመለከቱ ገጽ አንድ የምትመለከቱ ተመልካቾቻችን ብቻዬን የምፈልገው ብቻ እንትን ያለ ሰብስክራይብ እንዳትረጉ ብታረጉዋ። ነገር ግን እስቲ 10,000 በዚች አሁን 10,000 ላይክ እስቲ አስገቡ። በዚያ በር በእናታችሁ 10,000 ብቻ፣ ሌላ አልፈልግም። 10,000 ብቻ። 10,000 ደግሞ ሲተባዙ ደግሞ 20,000 ይሆናል። 20,000 ሲባዘ ደግሞ በቃ ካልኩሌተር እኔ ተምሬ ያለው እስቲ አስገቡ። 10,000 ብቻ በቃ እንደ 20,000 አስገቡ። ደሞ በእናትሽ ለሰርጋችን ጩኔ የለም። በቀደም ዕለት ሰው ልብ ወቅቶ የታሰረው ፍርደኛ የለም። 5 ዓመት ታስሮ እሱ አንደኛም ይዘውናል አላለ? ደስ ይላል። ደሞ ሁለተኛም ይዘ ሚኪ የለም። ሴቷ ላይ አሲድ ደፍቶ የታሰረው እሱ ደግሞ ሁለተኛው ናለ ብሎ ደስ ያለ እና በጣም በቃ እንትኑን ከብት ያራጁላ አያስፈልግም። አራተኛ ደግሞ ሚኪ የለም። ሚኪ ልጅቷ እንደ ፍቅር ጥያቄ ስጠይቅ እምቢ ስትል ከኋላ የወጋት የለም። እሱ ሶስተኛ ነው የሚዘውናለ ብሎ እሺ። እንትና ደማረ ወርቁ እንዲማ ታጠፈላለ ወርቁ ልጅቷ አንኳኩቶ ቤት ሲጠራ እናትየው ቆሻሻዋ ስትደፋ እናትየውን በመላጭ ያረደ የለ። እሱ ነው አርተነ ሚደ በጣም ደስ ምን ፌስታ ነው በቃ የኛ ሰርግ። ታዲያ ምንድን ነው ደስታሽ? ፊትሽ አይታይም። ምን የፈለግሽው ነገር ያለ እንዴ? የለማ ተጫዎች። እሺ ምን ያስፈራማ? በቃ ምንም እኛ ባዲጋርድ በያቸው እኛ ፈታ እንላለ። ምንድን ልቋስቆሽሽ ና አንቺ ተማሽቷላ በና አማል ያይላቅኝ እኮ እና ወደ ትየርሽ ነው በዚህ ጋር ወደ ቢልድ በቃ ሰዓት ሄዷል። አባዬ ቆጣል። አንቺ ምን እነሳ አስታውስ ነው እንደ ወደ ቤት ምትል? አባዬ ቆጣል ሰዓት ሄዷል። እሱ ራሱ ለሰርግ እንትን ሊባል እንደበና ሊፈርሽ ሊድሽ እንደና አንተ አደነሸኛለሁ ቤቴ ያስገብቼ ማለት አረ ቆጣል ካየ ማ እኔ ሄዳለሁ። አባዬ ሰርጉ እንዳይደርስ ያረጋጋላግላለሁ። ችግር የለም ነይ በእናትሽ። አሁን አብረን ይዘን ቆጣል ካየ እኔ ሄዳለሁ። ዝምባዬ ካልኩ ዝምባዬ። እሺ እንዴ እናልሻለሁ። በጣም ላንቺ ፍቅር ያለኝ እኔ ፍቅሬን በጣም ነው የሚገልጸው። አንቺ ወደፊት ለማውራት የተጠቀምኩት ገለጻ የመጀመሪያ ደም ብዙ ቁጥርን ነው። ምን አገባኝ ነው ደም ሆነ ምን ቁጥር ነው ለሰው ልጅ ላል የት ያለው ሰው ግን እቺ ልጅ አሁን ወይና ማውራው አባት ባለበት ቤት እናት እንደሌላ ያረጋችላም እኔ አርገኝ የት እንደምትገባ እኔ አለው ታይስል እንደ 10 ሰዓት ቶ ተናንቀናልና እሷ እኔን ተናንቃል ወይ እሷ እዚህ ቤት አስተዳድራለች ወይ እኔ ውጮኛ እሷ ጋር ተቀየረ ወይ ጾታ ቀየረ ተቀምጣለች። እንድማ አፋ ዘግታ እኔን እንደ ጨመልቀች ያት ነው ወይ ልጅ የተል ወይኔ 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 ብለን እንመጣለን። ምን ይበናልሽ? ኧረ አንቺ አቀ ልጅ አባዬን እያወቅሽ አይደል እንዴ? ምን ታካብጃለሽ? የሆነ ነገር ቢያቸዋ ታሪ ከዛን ይበናልሽ። አንቺ አላወቅሽም ማለት ነው አባቴ። ፈታ ብለን እንምጣ በእናትሽ። ምን ሆነሽ ነው? የምርሽ ነው? የምሬን ነው። ታናሽ እህቴን አላየሻትም እንዴ? ምን ሆናለች? 12 ሰዓት ገብታ አንዴ ቦክሰኞች መለማመጃ አደረጋት። አባትሽ ነው ጠባሳ በጠባሳ ሆነ አላየሻትም? በእናትሽ የሆነ ነገር ብለን እናሳምነዋለን። 10 ሰዓት ሆኗል አሁን ራሱ እንዴት እንደሚሆን አላውቅም። በእናትሽ ገና 10 ሰዓት በጊዜ አታውቂውም አንቺ። በስመ አብ እውነት ስለማታውቂው ነው። በእናትሽ ኧረ ተይ ተይ አሁን ራሱ እንዴት እንደሚጮብኝ አላውቅም። በጣም ነው እኮ እንዴ አንቺ አታውቂውም እንዴ? ልግባ እናቴ አሁን ራሱ ረፍዶብኛል በጣም ቸኩያለሁ። ይሁን በቃ ደህና ጊዜ ፈረንጅ ጓደኛዬ ተደባዳቢ፣ አባቴ ደግሞ ተቆጪ አርደኛ። ጨነቀኝ እኮ ምን ላርግሽ? አሁን ፈጣሪ ሆይ እስቲ አንተ ታውቃለህ። እንግዲህ ሁሉ ነገሬን ለአንተ ሰጥቻለሁ።
ምን ጥግጥግ ቀጥ ብለሽ ነይ ነይ ቀጥ ብለሽ ነይ ጥግጥግ ዘሽ ምትመጪ ምንድን እዚህ ነው የምትጋብያት ነይ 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 እትመሰ እኔ ረቅጣሻት እረሳ ረቅጣሻት ጋር በዚህ ነይ ከአንተ ምትመጪ እዚህ ሰዓት አቢ አትበይ ስራት ያጂ ስራት ያጂ አቢ እንዳትይ አብሽል ዘወረሽ ብትፈልግ ከአንተ ምትመጪ ስንት ሰዓት ነው ትዲ አትበይ ከአንተ ምትመጪ ስንት ሰዓት ነው ሰዓቱ ስንት ነው ስንት ነው ሰዓቱ ንገሪስት ከአንተ ምትመጪ አሁን ስንት ነው ሰዓቱ ኡናት ትምርት ቤት ነው ኡናት አትማሪ ከዚህ በኋላ አለም ትምርት ቤት አንቺ ውጭ ብራኑ ካሰ እኔ አማራለሁ እሺ ውጭ ብራኑ ካ ደሞ ማን ጋር በዝረሽ እንደመጣሽ ዳርሳለሁ እኔ እሺ ትምርት አንድ ከዚህ ሰዓት ጀምረሽ ከዚህ ቀን ጀምሮ አንድ ጓደኛ እዚህ ግቢ በመጣ እግርሽ አንቺ አሳጥራለሁ እነሱ እግር አሳጥራለሁ እግራቹ ካንጋሮ አልኳሽ ግቢ አንቺ ደስት ግቢ አንቺ ትናሽ ሸጣፋ ሃይ ትምርት ትና ትምርት ቤት ከዚህ አትማሪ የተማረ የደረሰ የተማረ ምን አረገ የተማረ ለበጠበጠ ያለው አፈር ተማሪ አንቺ ነህ ሰው የማስተማረ እስቲ ከዚህ ቤት እንደው እናት ወልዳለች አንቺ ተራምተሽ ተጨርስ ከዚህ ቤት እኔን አርገኝ ትምህርት የሚባል ነገር እንደው ስሙ ጥሪ ያለው ትምህርት ቤት ትሄጂ ማነው ደራሽ ተፈጠራ ገንዘብ ነው ማነው ደስ ነው ሰላም ነው የነብጠ ምናም ኮንክር ከዚ ዘበርስት ምንም ይለም ማን ያምናብጠ አንተ ወለባ ነህ አንተ እኔ አሃ አንኳክተ ልብስ ምናምን ልታነሳ እኔ የነብጠ አከይ ዘማን ሰተቀት ወጣጠሪ ነው ማን ነው አንተ ራስህ ማነሳ ታቂ ሰዓት ጋፍትር ሲራት አርጋ ሄድ እንዳ ግድሙ ሰውዬ እጅ ሰበብ እንዳትሆን ምን ነው እንደዚህ ሰበብ ግድም ሰውዬ እንጨት ምፈልጣለ ስል ንግግሩ ብሽጥት ያርጎ አናቱ ፈልጫለሁ ማን አንተ ማን ነው ፈረንጁ ነህ እኔ ታውቃለህ አንተ ፈረንጁ ማን ፈረንጁ በቀደም ለ7 አመት ወይን ቤት የወጣሁት እንዴ አንተ ፈረንጁ ነህ እንዴ ዝም ብለህ አትፍጨርጨር እሺ ሰው በማቆ ነው የሚደፋው ምን እኔ አላውቅም ማጅምራ ፈረንጁ አትልም እንዴ ስማ ማጅ በእናትህ አትቾክል እሺ ስማ በቀደም አንዱ ራሱ ዝም ብለህ ሲፍጨርጨር ልቡ ወጋውና እንዴ ቀድጄ ልቡ ያወጣሁት እንዴ ልቡ በላው ነህ አንተ ብሉ ብባላ እንድበለው ሲፍጨርጨር እሺ አሁን ምን ፈለ አንዱ ደሞ ማለት ነው እንዴ ዝም ብሎ እንደማጣለት እዚህ እንትን ድንበር ብሎ ሲፍጨርጨር ማፍለጫ ነው አንጋቱ የቆረጥኩት እሺ አሁን ምን ፈልገ ነው አንተ ንገረኝ አው መጀመሪያ ዝም ብሎ እንደማጣ ይሰው አትነካካሽ እሺ ይቅርታ ይቅርታ ፈራ እሺ ስማ ሶስተኛው ልናገረኝ አንዱ ደሞ ዝም ብሎ ይኑኝ ብሎ ሰፈር ውስጥ ሲወጣጥር ነው እንትን ማፍለጫ የናቱ ስድስት ቆራጭ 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 እንትን ቁጭ ያረኩት እሺ አንተ ታቃለ ያው እንትን አሁን ምንድነው አሁን ምን ፈለ እሺ ምንድነው ወይኔ ነፈረንጆ እሺ በቃ እሺ እና ይቅርታ አልኩ አላውኩም እኮ ፈረንጆ አንተ እኮ እንደሆንክ አቃለው ግን እርግንዛብ ያጥቼ ነው ይቅርታ በቃ ሰው ማንነት ሳታቀፍ ይቅርታት በል እሺ ይቅርታ አንተ ተሳስተህ ታጠ እሺ ተው ተው እሺ እሺ እና ዝም ብዬ አልፋለሁ እንጂ ዛግዘከ ሄድ ነበር እዚህ እሺ እግዚአብሔር ፍራ በቃ እሺ ማን ፈለከ ይሁን ጥራ በቃ አንተ ለቼ ብራን ጥራ እሺ የኔ ልጅ ነህ አ የኔ ልጅ እና ማንንም ልጅ ትሁን ብራን ጥራ አልኩ በቃ እሺ ማን ነው የኔ ልጅ ችግር የለም ማን ነው ብራን ናይ ወራዝ ነኝ አንቺ ምን አይነት ነሽ በናይ ናይ ወይና ነፈረንጆ እንደዚህ አይነት ጥሩ መልካም ልጅ እንደዚህ ለሀገር ምላፋ ልጅ ለኔ አታስተውቅ አንቺ ምን አጥፍቼ ነው እስቲ ንገር ምን አጠፋው ይሄ ጥሩ ልጅ ነው አይደል እቺ ሀገር እንደዚህ አንድ መልካም ልጅ ብታገኝ የት እንደምደርስ ያታ ናይ ናይ ሂጂ ናይ አባዬ ብርር ኦ አንቺ አመረት ያለሽ አዎ እንደሄነ መሰለ መልካም ሰው አግኝታሽ እኔ ዘመድ ልሆንስ እሷ ትፈቅራለህ አንተ እኔ አዎ ችግር የለም ጥሩ ልጅ እኮ ነው ይሄ ሀገር ውስጥ ያለ ምባል ጥሩ መልካም ስራ ሰሩ ነይ ሂጂ ነይ ሂጂ ወይኔ ችልግ ታስጠረሰው እንዴ ነይ ሂጂ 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 ወይ ሂጂ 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 አንተ ጥሩ እዛበር ያንተ ይሄ ችግር የለም ይማች እሺ ሂጂ እሺ እሺ ይማች እና ምን እናቶ ተፈልጋለ ችግር የለም ታይ እናቶ ልጨምር
ሰላም ነሽ? እንም ልሽ ዋይፋይ ፓስወርድ ታቃለሽ? ተገኝ ይቀለድ ግቢ ነው ዋይፋይ ፓስወርድ አታቀምው አሰው ዋይፋይ ፓስወርድ ብላችሁ ብላችሁ ደግሞ በፓስወርድ ስልክ መቀበል ጀምራችሁ? ምን እናድርግ ብላችሁ ነው መሰላሽ? ያው እንደዚህ ካላልን እኮ መቀበል አንችልም እኮ ብለን እኮ ሲገርም ደስ ይላል። በቃ ቡና ሻይ ቡና እያልን ለምን አናወራ? ግን እኔ ልጆች ላገኝ እየኩኩ ልጆች ተመልሰሽ ታገኛለሽ ይሻላል? ያ ይሻላል ብዙ ነገር እናወራ። እኔ ደግሞ ቆንጆ ነው። ከነከነኝ ከልብ ሰውጣሽ ደግሞ ባይኔ መጣሽ ወይ ሁለት ቢላ አንዶንም አሳጣሽ እንደ ወላጅናት ሳዝንልሽ ከሆዴ ነህ ሳዝንልሽ ከሆዴ ሰውነትሽን ጥለሽ አሞራ ሆንሽ እንዴ ሆዴ አሞራ ሆንሽ እንዴ መውደዴ መፍቀሬም ነበር ካድማስ አድማስ ወዴ ነበር ካድማስ አድማስ ቃድል ለበረዶ ሳይናድ ሳይማስ ወዴ ሳይናድ ሳይማስ አንተ እዛ ጎርበት ያሰልፈሽ ልጅ ነህ? ያሰልፍ ልጅ። አቤት ያቤት ድምጽህ አንተ እንደኔ አይደለ እንዴ? አዎ። እናን ለምን አንተ ቆይ እዚህ ሰፈር ምን ሰራል? ሙዚቃ ታወጣ እንዴ? አዎ ብዙ ጊዜ ሞክሬያለሁ ብዬ። ሞክሬያለሁ? አዎ ሞክሬያለሁ፣ ግን ያው የአቅም ችግር ነው ያዘኝ። አቅም? አቅም። ጉልበት የለን? ጉልበት ያው አለ። ግን አቅም ሲባል ኢኮኖሚ ገንዘብ የምትለው? አዎ። እና እዛ ደቡብ ያለ መሬት አትሸጡም እንዴ? ሸጠ አንተ ሙዚቃ ወጥተህ እናቴ መጦር ትቻላለህ እኮ አንተ። ድምፅ አለ አባቴ እንደዚህ ያለ ሰው መሰለ። አዎ ወይኔ እናቴ፣ ቁመት ብቻ ጀልጋጋ እናቴ ነው። ደስ የሚል ሰው እኮ ነው። ጸባይና ሰው ጋር ንክኪ አያውቅም ነው። ትውውቃሉ ከድሮ እሱ ጋር አብረን ድንጋይ ፈጭተሃል ያደግን እሱ ጎደና ነው። አልነገረው እናቴ አልነገረችም? ነግረሃል። አንተ ጥሩ ድምጽ ያለ አመሰግናለሁ። ያው እንደርሱ ብዙዎች እኮ ደስብልኝ ዛሬ ላይ በደረሱ። ጭንቅላት የለም የለም፣ ሁሉ አንድ ቢሆን ኢትዮጵያ የት በደረሰች። ጥሩ ድምጽ ማን የት ውርጋጥ የሰፈር ውርጋጥ ብር ስላለ ብቻ ሙዚቃ ያወጣል። ያው ጨዋታውን በብር አድርገውታል። ብር ከሌለ እኮ መስመር መንገድ ያለል የለም። እና ማን ጠንክሬ አንተ እኔ ችግር የለም አበረታለሁ። ተስፋ አትቁረጥ፣ ጥሩ ነው። ጠንከር በል፣ ወንድ ልጅ ነው። ጠንከር በል፣ ከአሁኑ ካልጠነከር ጥሩ ደረጃ መደረስ አትችልም። ሙዚቃ ቅድም ሲመጣ ተሰምቶኛል፣ በጣም ውስጤ ደስ እያለ። እሺ እስቲ አንተ ያው ለምን ደስ ስላለኝ ነህ፣ አንድ ሙዚቃ እስቲ በይና ጎርጉርልኝ። አንድ ሙዚቃ አበ አንጎራጉራለሁ፣ አንጎርጉር እስቲ። ምንም ሀብት ቢሞላኝ ምንም ቢደላኝ ምንም ሀብት ቢሞላኝ ምንም ቢደላኝ ያላንቺ ኑር ብባል ኑራ ያረከኝ ያላንቺ ኑር ብባል ኑራ ያረከኝ ድንገት ሳላስበው ትንፋሽን ተንፍሼ አንቺን ሳስላስል አንቺን ሳስመሽ ተደባለቁና ደምሽና ደሜ በአካል ትስትኝ ትመጫለሽ ብልሜ ምንም ሀብት ቢሞላኝ ምንም ቢደላኝ ምንም ሀብት ቢሞላኝ ምንም ቢደላኝ ያላንቺ ኑር ብባል ኑራ ያረከኝ ያላንቺ ኑር ብባል ኑራ ያረከኝ ስጋሽ ከስጋዬ አጥንትሽ ከአጥንቴ ሀሳብሽ ከሀሳቤ ህይወትሽ ከህይወቴ ፍጹም ተዋህዶ አንድ ስለሆኑ ሰላም ዋላችሁ። እግዚአብሔር ይመስገን። ምነው አንቺ ከሙዚቃ ምን ሆነሽ ነው? ችግርሽ ምንድን ነው? ችግር የለም። በቃ እንታይ ባክሽ፣ ምን ፈልገሽ የመጣሽ? የእነ ዶግን ቤት እንድታሳዩ ፈልጌ። የእነ ቤት ዶግ? ዶግ ማን ነው ዶግ? ዶግ ውሻ ነው የሚለው። ውሻ ዶግ አይደለም። ውሻ አይደለም። ዶግ ይዞ ስሙ ነፍታ ዶግ ሰው ተ ዶግ ሰው የሚባል የዚህ ፈር ያለ የጋሽ ታደሰ። እንደውም መኪና አላቸው። መኪና አለ? አዎ ብዙ መኪና አለ። ዶግሰይ የታፈሰልኝ። እሺ እሱ ፈልጋሽ ደግሞ ምን ያደረገ? እሱ ዝም ብለህ ፈልጋሽ ዶግሰ ፈልጋ ልታገኝ ፈልጋሽ ቤታቸው ፈልጋሽ ነው።
እሱ በተፈልጋሽ እያ ዶክሶ አባቱ ማኪና ያለ እሱ ማኪና የምንደው እንደውም አንተ አውቃከዋል አውቃለሁ በቃ እሱ በት አሳይቼ መጣ አድርሳትሽ መጣ እሺ እሺ እ ሙዝንቃል በኋላ ትመዝቃለህ ለነ እሺ እሺ ትገፍልልኛለሽ እሺ ችግር የለም ቻው ይሄ ዶ ቤታቸው ኦ ማይ ጋድ ይሄ ቤታቸው ነው ይሄ ቤታቸው ነው በጣም ነው የሚያምር ይሄ አይደለም ባክሽ ያ መኪና አየሽ ያ መኪና ነው እዚህ ጋር መኪና አለው ይሄ አንዱ ለስራ ወጥቷል አንዱ አባትዬ ነበር አዘው ይሄ ቀለል ክብ ነው እዚህ ጋር መኪና ነው ያለው ይሄ መኪና ታይሽ ባጉሊ መናጥሪ እዚህ ጋር መኪና አለ ይሄ ቀለል ክብ ነው እንዴ አሁን እዚህ ጋር መኪና አለ መኪና ሌላ አሁን እዚህ ጋር መኪና ነው ያለው